ያወራንበት ጊዜ አለ የለም? እሺ ተንደቀለ ፈሬታ አጠገቤ ተቋርሰን እናቀለ ምግብ ስድሽን አሳይ። ጥፍሬ ተቆርጧል። ይሄ እንትን እኮ ነው። አሳይ። ስለኔ ፐርሰናሊቲ ክሮስ ቼክ ማድረግ የፈለግሽው ነገር ነው? ገንዘብ የሚገኘው በሀያ ልብ የሚገኘው በአርባ አርባ ዓመት ላይ አልባነንኩማ። ትክክል። ይዛን ቀን ትዕግስት በቃ ለየውሽ ማለት ነው። በጣም ወንድሜ አራት ዓመት ዘግቶኛል። የእናቴ ልጅ ታላቅ እኔ። ለዛሬ ጨዋታችን ከዚህ ማስታወቂያ በኋላ በቃ ዝምን በለቃ እንደውም በቃኝ። ትዬ የገባችበት